سلام تناست لنا دينا شودي برنامج انتكاتا يجتاري من دتلم مداو لناتي هنا لي وجال النون مرجات نلاجو متنال زاري من نتكرو على ما تشين ويمي بلانتا تشين سامبا سلم بالو سل امازون تك تك دن مرجات تشين اذا نلاجو متنال حساب سايت كلاجو كومنت لا تكمتو لن انديوم يمتاغنون بكرفات مالتي ميديا بتشانو سلونم كرفات مالتي ميديا سبسكرايب ادرغو ያደወሉን መልእክት ተጫኑ እንዲሁም ፕሮግራማችንን ላይክ ሼር ማድረጋችሁን አትርሱ አብራችሁን ቆዩ አማዞን ያለማችን ትልቁ ደን ሲሆን 40 በመቶ በሚሆኑ የደቡብ አሜሪካ ሀገራት ላይ ያርፋል ጥቅጥቅ ደኑ 9 ሀገራት ላይ ያረፈ ሲሆን 2/3ኛ ወይም 60 በመቶ ያማዞን ክፍል የሚገኘው ብራዚል ነው የተቀረው የዚህ ጥቅጥቅ ደን ክፍል በፔሩ በኮሎምቢያ በቬንዙዌላ በኢኳዶር በቦሊቪያ በሲናም በጉያና እንዲሁም በፈረንሳይ ጉያና በተባሉ የላቲን አሜሪካ ሀገራት የተቀረው የአማዞን ጥቅጥቅ ደን ክፍል ይገኛል ስፋቱ የህንድን ሁለት ጥፍ ያክላል አማዞን ሀገር ቢሆን ኖሮ ያለማችን 9ኛው ትልቁ ሀገር ይሆን ነበር በደን ውስጥ ከ30 ሚሊዮን በላይ ሰዎች ሲኖሩ ከነዚህ ውስጥ የተለያዩ ቋንቋ የሚናገሩና 2000 አባላት ያላቸው 350 ነባር ጎሳዎች ይገኙበታል። ከነዚህ ከ150 ነባር ጎሳዎች መካከል 100 ጎሳዎች እርስ በርስ ተገናኝተው አያውቁም። የአማዞን ደን በተለያዩ ጽዋቶችና እንስሳቶች እንዲሁም አትክልቶች የበለጸገ ነው። ብዙ የጫካ ጽዋቶች እንዲሁም እንስሳዎች ዝርያዎቻቸው በብዛት ይገኙበታል። ባለም ዙሪያ እዚሁ የአማዞን ጥቅጥቅ ደን ውስጥ ብቻ የሚገኙ እጽዋቶች እንዲሁም እንስሳቶች ይገኛሉ። 10 በመቶ የሚሆኑ በአሁን ጊዜ የምታወቁ የፕላንታችን የእጽዋትና የእንስሳት ዝርያዎች በአማዞን ጫካ ውስጥ ይገኛሉ። ይህ ጥቅጥቅ ደን ከ150 ሺህ በላይ የእጽዋት ዝርያ ይገኝበታል እንዲሁም 75 ሺህ የሚደርሱ የዛፍ ዝርያዎች አሉበት እንዲሁም ደግሞ 1300 የሚደርሱ የዋፍ ዝርያዎች ይኖሩበታል 3000 የሚደርሱ የአሳ ዝርያዎችም አሉበት 430 የሚደርሱ አጥቢ እንስሳቶች ይኖሩበታል 370 ተሳቢ እንስሳቶች እና ከ2.5 ሚሊዮን በላይ የተለያዩ ነፍሳት ይኖሩበታል በየሁለት ቀናት ልዩነት አዳዲስ የእጽዋት እና የእንስሳት ዝርያ በአማዞንስ ይፈጠራል የዓለማችን 20 በመቶ ኦክሲጅን የሚመረተው በአማዞን ደን በመሆኑ የፕላኔታችን ሳምባ በመባል ይጠራል አማዞን ከ90 እስከ 140 ቢሊዮን ሜትሪክ ቶን ካርቦን በውስጡ በመያዝ የካርቦን ልቀትን ይቀንሳል አናኮንዳ የመሳሰሉ አደገኛ የእንስሳት ዝርያዎች የሚገኙት እዚሁ የአማዞን ጫካ ውስጥ ነው በተጨማሪም ጃጓሮች በገገኖች ሃሚንግ በርዶች ኤሊዎች እንዲሁም የተለያዩ እንስሳቶች ይገኙበታል ደን ጥቅጥቅ ያለ በመሆኑ እጽዋቶች ሳይ የሚያገኙት ከ2 እስከ 5 በመቶ ብቻ ነው ከምንመገባቸው የዓለማችን ምግቦች 80 በመቶ የሚሆነው ከዚሁ ጥቅጥቅ ደን የበቀሉ ናቸው ለምሳሌ ያክል ሩዝ ድንች ቲማቲም ሙዝ ቡና ቸኮሌት በቆሎ አናናስ እና የመሳሰሉት ይገኙበታል እንዲሁም 120 የምትጠጉ የመዳኒት አይነቶች የሚገኙት ከዚህ ደን ነው ስለ አማዞን ጥቅጥቅ ደን መረጃዎች እንዳገኛችሁ እንደወደዳችሁትም ተስፋ እናደርጋለን ፕሮግራማችን ላይ ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልን እንዲሁም ፕሮግራማችንን ላይክ ሼር ማድረጋችሁን አትርሱ የምታገኙን በከረቫት ማልቲሚዲያ ብቻ ነው ከረቫት ማልቲሚዲያ ብዙ አስተማሪ ቁም ነገር የሚያስጨብጡ እንዲሁም አዝናኝ ፕሮግራሞች አሉት ስለሆነም ከረቫት ማልቲሚዲያን ሰብስክራይብ አድርጉ የደወሉን መልእክት ተጫኑ በሌላ መረጃ እስክንገናኝ ሰላም ቆዩ